እንደምን አላችሁ? ከዛሬ አንዳንድ ገዳማችሁ ታስሩኛችሁ ይቻላል። ዛሬ ደግሞ በኢትዮጵያ ውስጥ በልዩ ድንግርት የሚነገራችሁ የጻድቃኔ ገዳምን አጠር ያለ ሁኔታ ከዚህ ሆኜ ልነግራችሁ ሞክራለሁ። በነገራችን ላይ ጻድቃኔ ማርያም ገዳምን ለክብሯና ለጥንቃቄ ሲባል የገዳሙን ቤተክርስቲያኑን መቅረጽ አይቻልም። ቢሆንም ግን አልፎ አልፎ ያሉትን ነገሮች አካባቢውን ምድር የአካባቢውን ሁኔታና አንዳንድ ነገሮችን እናገር ሞክራለን። ወደ ጻድቃኔ ማርያም ገዳም እንኳን ደህና መጡ። ጻድቃኔ ማርያም ከአዲስ አበባ 180 ኪሎ ሜትር ላይ ወደ በሰሜን አቅጣጫ በደብረ ብርሃን ከተማን አልፈን ጣርማ በር ከተማ ላይ ደርሰን በስተግራ በኩል ተገንጥለን የኮረኮንች መንገድ አለ። ወደ ቢያንስ ከ 10 ኪሎ ሜትር የሚደርስ የኮረኮንች መንገድ ከተጓዝን በኋላ ሰላድንጋይ የሚባል ከተማ የገጠር ከተማ ላይ ደርሰን እዛ ሰላድንጋይ የገጠር ከተማ ጋር ከደረስን በኋላ ወርደን በእግራችን ወደ ጻድቃኔ ማርያም ገዳም እንደርሳለን ማለት ነው። ጻድቃኔ ማርያም ገዳም ሰላድንጋይ ላይ ብቻ ሳይሆን እዚህ ደብረ ምጥማቅ ተወርዶ ለጸበሉ ቅርብ ነው። ደብረ ምጥማቅ ዋናው የጻድቃኔ ማርያም ገዳም የምትገኝበት እዛ ጋም ተወርዶ ወደዚህ ወደ ጸበሉ መምጣት ይቻላል። ግን ለተጓዙ ይመከራል ሰላድንጋይ ላይ ወርደው እዛ ጋር እቃ የሚያጓጉዙም አሉ። ከሰላድንጋይ ጋር እቃውን አስጭነው ቤተክርስቲያኑ የገዳሙ ዋና በር ጋር ደርሰው የወንዶችና የሴቶች ማረፊያ ጋር ደርሰው ከዛ በኋላ የሚኖረውን ነገር መከታተል። በነገራችን ላይ ወደ ጻድቃኔ ማርያም ሲገባ ማንኛውም ሰው ገብቶ መጠቀም አይችልም። የመጀመሪያው ነገር እንደገባ አዲስ ሰው ሄዶ የአዲስ ሰዎች መመዝገቢያ ቦታ አለ። እዛ የአዲስ ሰዎች መመዝገቢያ ቦታ ከተመዘገበ በኋላ ስሙ፣ ክርስትና ስሙ፣ ስልክ ቁጥሩ፣ አድራሻው ከተወሰደ በኋላ ከዛ በኋላ ነፃ የማረፊያ አገልግሎት ይሰጠዋል ማለት ነው። ያንን ነፃ የማረፊያ አገልግሎት ካገኘ በኋላ የገዳሙ ስርዓት ይነገረዋል። ገዳሙ ውስጥ ምን ምን አይነት ነገሮች ይፈቀዳሉ፣ ምን ምን አይነት ነገሮች ደግሞ አይፈቀደው የሚለውን ማለት ነው። በገዳሙ ውስጥ ጮክ ብሎ ማውራት፣ መሳሳቅ እና አላስፈላጊ ለሌላ ሰው ሌላ እይታ የሚጋብዝ ነገር የማይፈቀድ ነው። የሚፈቀደው ነገር እና በጣም የሚደገፈው ነገር የግልጽ የማህበር ጸሎት ወይም የማህበር ስብከት እንኳን ብዙ አይፈቀድም የግል ጸሎት። ምክንያቱም አብዛኛው ሰው እዚህ ሱባኤ የሚል ነው። ሱባኤ ማለት ደግሞ ራስን ከስጋዊ ፍላጎት አውጥቶ ለነፍስ ፍላጎት መዋል ማለት ነው። እና በነፍስ ፍላጎት እናውል ደግሞ እየጾምን እየጸለይ ነው እና የምንሆነው እና ለዛ ሲባል በግሩፕ የመዘመር በግሩፕ ሆኖ የትምህርት ከገዳሙ ከሚያዘጋጀው ውጪ ማድረግ አይፈቀድም። ገዳሙ ከተገባ በኋላ ማረፊያ ከተሰጠ በኋላ ጸሎት ልክ ሌሊት 9 ሰዓት ላይ ሁሉም ሰው ወደ ገዳሙ ዋሻ ይሄዳል። እዛ ከሄደ በኋላ 9 ሰዓት ከሩብ እስከ 9 ሰዓት ተኩል ባለው ጊዜ ውስጥ ገዳሙ ዋሻው ተከፍቶ ሰው ከገባ በኋላ ጸሎት ይደርሳል። ከዛ በኋላ ደግሞ የኪዳን ስርዓት ከተም ኪዳን ካለቀ በኋላ ደግሞ የመጽሐፍ ቅዱስ ትምህርት ከተማረ በኋላ ሰው ወደ ጸበል እንዲሄድ ይደረጋል ማለት ነው። በዛ ሰዓት ጸበል የሚሄድ ሰው ካለ ወደ ጸበል ይሄዳል። የግል ጸሎት ማለት ነው። የሚፈልግ ካለ መጽሐፍ ማንበብ ካለ የጸሎት መጽሐፍ ማንበብ የሚፈልግ ካለ የጸሎት መጽሐፉን እንዲያነብ ይደረጋል ማለት ነው። ከዛ በኋላ ከሰዓት ፕሮግራም እንደዚሁ 9 ሰዓት ላይ የሚጀምር ነው። 9 ሰዓት ላይ በዋሻው ሰው ይሰበሰብና እስከ 11 ሰዓት ከ35 ወይም እስከ 11 ሰዓት ከ40 ባለው እስከዛ ድረስ ለሁለት ሰዓት ከ30 ደቂቃ አካባቢ የምህላ ፕሮግራም ይካሄዳል ማለት ነው። ይህ ፕሮግራም ከሌላው አድባራትና ገዳማት ለየት የሚያደርገው ነው። እዚህ በዋሻው ውስጥ የቅዳሴ ስነ ስርዓት የለም። ያለው ሁል ጊዜ ጠዋት 9 ሰዓት ከሌሊቱ 9 ሰዓት ከጠዋቱ 2 ሰዓት ድረስ ቅድም እንደተናገርኩት የጸሎት የኪዳንና የመጽሐፍ ቅዱስ ትምህርት ይኖራል። ከዛ በኋላ ከሰዓት ከ9 ሰዓት ጀምሮ እንደዚሁ የምህላ ፕሮግራም አለ ማለት ያ የምህላ ፕሮግራም እስከ 11 ሰዓት ከ30 እስከ 11 ሰዓት ከ35 ከ40 ድረስ የሚፈጅ ይሆናል ማለት ነው። ከዛ በኋላ ያለው ፕሮግራም ምንድነው? ሰው ወደ በነገራችን ላይ እስከ 9 ሰዓት ድረስ ማንኛውም ሰው እዚህ ውስጥ ጸበል መጠጣት ሆነ ሌላ ነገሮች መቅመስ የተከለከለ ነው። ጸበል መጠመቅ ይችላል፣ ግን ከ9 ሰዓት በኋላ ነው ጸበል መጠጣት የሚፈቀድ። ያም ሆኖ ይሁን ግን
ዘጠኝ ሰዓት ላይ ለላይ የምህላ ፕሮግራም ስላለ ዘጠኝ ሰዓት ላይ ጸበል ጠጥቶ ወደ ምህላ ፕሮግራም ማለት ለምንድነው ለሽንት ወይ ሌላ ነገር የሚያስቸግር ነገር ስለሚያመጣ ብዙ ጊዜ ሰው የሚጠጣው ከ11 ሰዓት ተኩል በኋላ ከምህላ ፕሮግራም ካለቀ በኋላ ያንን የምህላ ፕሮግራም ከጨረሱ በኋላ ጸበል ይጠጣና ከዛ ትሻረፍ ተብሎ ወደ ምግብ በሶ ያዘ በሶ ቆሎ ያለው ቆሎ በልቶ ከዛ ለአንድ ሰዓቱ ደግሞ ጸሎት ይዘጋጃል። አንድ ሰዓት ላይ ጸሎት ከተጸለየ በኋላ የእለቱን በማጠናቀቅ እንደ እረፍ ሰው ይበተለማለ በየቤቱ በየማደሪያው አዳራሽ ሆኖ የአንድ ሰዓቱ ምሽት አንድ ሰዓት ላይ የሚደረገውን ሰላም ለኪ ጸሎት የሚያደርግ ሰው ማለት ነው። ከዛ በኋላ ሁሉም በየማረፊያው ሆኖ ወደ እረፍት ይሄዳል፣ ይተኛል። ከዛ ደግሞ አንዳንዱ ደግሞ ሌሊት ስድስት ሰዓት ላይ ጸሎት ይሰጣል። እንደዚሁ ሌሊት 9 ሰዓት ጀምሮ ደግሞ ፕሮግራሙ እንደዚህ ይቃል ይቀጥላል። ይህ የገዳሙ ስርዓት ሲሆን በአጠቃላይ ግን የገዳሟ ታሪክ ነው። የጻድቃኔ ማርያም ገዳም ታሪክ ይህ እና ከግብፅ ሀገር ዘይቱን ከተባለ ቤተክርስቲያን እንደመጣ ነው የሚናገረው። እዚህ ጋር አንድ መጽሐፍ አለ ከንጉሴ ገብረ ሚካኤል የጻፈው ነው። ስለ ጻድቃኔ ማርያም አጠር ያለች ነች። መልካምን እና ምንድን የሆነው ግብፅ ሀገር ይዘዋት መጥተው ለአጼ ዘረ ያዕቆብ በኢትዮጵያ ውስጥ በጣም ትልቅ ስም ካላቸው ነገስታት መካከል አንዳቸው አጼ ዘረ ያዕቆብ ናቸው። ለአጼ ዘረ ያዕቆብ አስረኩባቸው። አጼ ዘረ ያዕቆብ በተለያየ ቦታ አስቀምጠዋል። በመጨረሻም ታቦቱ ጽላቱ ራሱ ወደ ምስራቅ ይዘኝ ተጓዝ ለሚል ማለት በቤታችን በህልማቸው ተገልጻ ወደ ምስራቅ ይዘኝ ተጓዝ ብለዋቸው ያንን ጽላት ይዘው በሚጓዙበት ጊዜ እሳቸው ከፊት ከፊት ነበሩና ጽላቱን ተሸክሞ የሚመጡት የነበሩት ቄስ አሁን ደብረ ምጥማቅ ጻድቃኔ ማርያም ቤተክርስቲያን የተከለችበት ቦታ ሲደርሱ መሄድ መንቀሳቀስ ያቅታቸዋል። በዚህ ጊዜ አጼ ዘረ ያዕቆብ ምን ሆነ ነው ደክሞ ሆነ ወይስ ብለው የሚጠይቋቸውበት ጊዜ የለም በቤቴ ልንቀሳቀስ መንቀሳቀስ ከለክለኛል። በዛም አጼ ዘረ ያዕቆብ በቦታው መቤታችን ተገዛ ተነግራቸው ቦታውን አስባርከው በዛ ገዳሙ ለየት ባለ መልኩ ገዳሙ ተገድሞ ማረፊያ በዛ ሆኖ ነበር። በኋላ ግን ከሳቸው በኋላ የተነሳው ግራኝ መሐመድ በሸዋና አጠቃላይ በኢትዮጵያ ላይ ባደረሰው የቤተክርስቲያኖችን ማውደምና ማቃጠል ቤተክርስቲያኗ እንዳትወድምና እንዳትቃጠል አሁን ወደምትገኝበት ወደ ዋሻው እዚህ አካባቢ ነው ያለው። ከዚህ ከዛፉ ጀርባ ይሄ የምታዩ ዛፍ ማለት ነው፣ ከዚህ ከዛ ዛፉ ጀርባ ላይ ነው ያለው። እዛ ዋሻ ውስጥ ታቦቱና ንዋየ ቅድሳቱ እንዲደበቁ ሆነዋል። ያም የሆነበት ምክንያት ምንድን ነው? ግራኝ መሐመድ በነበረው ለክርስትና በነበረው ጠላትነት መሰረት ያቃጥላቸው የነበረው ቤተክርስቲያን ያወድማቸው የነበረው ንዋየ ቅድሳት በርካታ ስለነበሩ ያንን ለመጠበቅ ክብራችን ለዛሬ ወጣት ለዛሬ ትውልድ ለማስቀረት ሲሉ አባቶቻችን ይህን ታሪክ በመስራት እዚህ ዋሻ ውስጥ እንድትቀመጥ አድርገዋታል። እና ከዛ በኋላ ግራኝ መሐመድም እዚህ በመጣ ጊዜ ጽላቷና ንዋየ ቅድሳቱ ማግኘት አልቻለም። ቤተክርስቲያኑ ግን ለማቃጠል ሞክሮ ነበር። ይሁንና እንጂ ቤተክርስቲያኑ ወደ አየር ላይ ከፍ እያለ ለመቃጠል አልቻለም ነበር። የኋላ ኋላ ግን በነበሩት አባይ ጠንቋዮች አማካኝነት እና ሴጣን አምላኪዎች ቦታው በዶሮ ቁስ እንዲከበብ ተደርጎ እሳት ከነበረ ብሎ ቤተክርስቲያኑ እንደተቃጠለ ነው መጽሐፍ እንደነዚህ ያሉት መጽሐፎች ገብረ ሚካኤል የጻፈው መጽሐፍ የሚገልጽ ነው። ጻድቃኔ ማርያም ምንድን ነው ለየት የሚያደርጋት ከሌላው ደብር ሲባል ከሌላው ገዳማት? ይህ ገዳም አብዛኛው በርካታ በሽተኞች የተፈወሱባት ነው። በሽተኞች ስንባል ዝም ብሎ ተራ በሽተኛ ሳይሆን ከባድ ወይም በሕክምናው ዓለም በረቀቀው ሕክምና ዓለም ከባድ የሚባሉ መድኃኒት የሌላቸው በሽታዎች ነው። ለምሳሌ ካንሰር፣ ኤችአይቪ። ይህንን ነገር ስናገር ከልቤ ነው። ኤችአይቪ የዳኑ ሰዎች እዚህ ያገኘናቸው አሉ። ከዛም ባሻገር ምስክርነት መጥቶ ይሰጠዋሉ። ለምስክርነት ለመታሰቢያ ማረፊያ ቤቶች እንዳንዳለ ነው። ይሄ የገዳማ ታሪክ በዚህ ብቻ የሚያልቃል። ሌሎችም በተለይ አትሌቶች፣ ታዋቂ ሰዎች ይመጡ። ለምሳሌ ከአትሌቶች አትሌት ቀነኒሳ በቀለ እግዚአብሔር እድሜና ጤናውን ይስጠው፣ ስራውንም ይባርክለት፣ የሚለፋውንም የሚተጋውንም ለፍሬ ያብቃለት። አሁንም ጎብዟል፣ የተባረከ ነው። ወደፊትም እግዚአብሔር አምላክ ባርኮ ይስጠው። እሱ በዚህ ቦታ ላይ መጥቶ ይመጣ እንደነበረ እና ለዚህም በዚህ መጥቶ ሲያይ ባየው ትንሽ አንዳንድ የተቸገረ ቤተክርስቲያን ገዳሟ ተቸግራለች ያሰበው ነገር በማሰብ እዚህ ጋር እንደምትመለከቱት
የጸበል መጠመቂያ ቤት አጣለ። ይሄን መጠመቂያ ቤት በርካታ ሰዎች በአንድ ጊዜ እንዲጠቀሙበት በውስጡ በሴቶች በኩል እስከ 6 በወንዶች በኩል እስከ 6 መጠመቂያ ቦታ ያለው ሲሆን በዚህም ሰዎችን መጨናነቅ የሚቀንስ ሲሆን በርካታ ሰዎች በአንድ ጊዜ በዛም ያቺ በጣም የተጣበበች ስለነበር ብዙ ከዚህ በፊት የነበሩ ሰዎች ብዙ ተቸግሯል። አሁን ግን እንዲህ ያለ ሰፋ ያለ ነገር ሰርቶ አትሌት ቀነኒሳ በቀለ ለጻድቃኔ ማርያም አስረክቧል። አትሌት ቀነኒሳ በቀለ እኔና ጸጋው ያባል ይህንንም ሰርቶ መታሰቢያነት ለአትሌት አለም ተሻለ አድርጓል። አትሌት አለም ተሻለ ማለት ነገር ቀጥቶ የአትሌት ቀነኒሳ በቀለ ፍቅረኛ የነበረች ነው። በትዳር ባይተሳሰሩ ጥሩ የፍቅር ግንኙነት እንደነበራቸው እና ለብዙ ነገር የሚተሳሰሩ ነበር። በመሀል ግን የእግዚአብሔር ፍቃዱ አልሆነም። እሷን ስለፈለጋት አስቀድሞ ጠጣት እግዚአብሔር እና ለእሷ መታሰቢያ እንዲሆን ይህንን አሰርቶላታል። ከቦታው ለየት ካለብኝ ነገሮች አንዱ ብዙ ገዳማት ሄጃለሁ። ይህ ገዳም ከደብረ ሊባኖስ ጋር የሚያመሳስላቸው ጸጋና በረከት ነው። ይህ ነው ምንድን ነው የሰው ልጅ ምናልባት ታውቃላችሁ፣ በቀን 3 በቀን 4 በቀን 5 የምንበላ ሰዎች ምሳ ሳለ ቁርስ መተን እራት ላይ ሌላ እዚህ ቦታ ላይ ግን በአንድ ኩባያ በሶ እና በጸበል ብቻ 24 ሰዓት እንዲያልፍ ይደረጋል። በ24 ሰዓት ያቺ ከ11 ሰዓት ከ12 ሰዓት እስከ 1 ሰዓት ባለች ከ1 ሰዓት ከሰላም ለኪ በኋላ ይበላ ከ12 ሰዓት ከ1 ሰዓት ባለች የጸበል እና የበሶ ብሎ ምግብ በኋላ በ24 ሰዓት ለአንድ ሰዓት ያው አንድ ሰዓት ሙሉ አይበላም። ለ30 ደቂቃ መጥቶ ይችላል። ያችን ተቀምጦ የሰው ልጅ ህይወት የሚኖርበት ቦታ ነው። ይህ ደግሞ በዓለም ላይ እንጃ እንደዚህ አይነት ልዩ ቦታ ያለም አይመስለኝም። እና ደብረ ሊባኖስም የዚህ አይነት ነገር ተመልክቻለሁ። እዚህም የዚህ አይነት ነገር አለና ልዩ ጸጋና በረከት ያለበት ነው። ከምንም በላይ ሁላችሁም ወደዚህ ቦታ መምጣት የምትፈልጉ ሰዎች መጀመሪያ ልባችሁን ክፍት አድርጋችሁ እምነታችሁን አጠንክራችሁ የታመመ ካለ እንደሚፈወስ የተቸገረ ካለ አምኖ ከመጣ ሁሉ ነገር ይደረግለታል። መሀን የሆኑ ሰዎች ወድዋል። ይሄም ስትመጡ እዚህ ታዩታላችሁ። አባቶችን ስትጠይቁ ይነግሯቸዋል። ለሁሉም ነገር መፍትሄ የሌለው ነገር በሙሉ የለም። የማይናገሩ ዲዳ የነበሩ 20 ዓመት 30 ዓመት በቤት ውስጥ ተደብቆ የነበሩ በሽተኛ ልጅ ነበረ እያሉ ሲገቡ የነበሩ በኋላ እዚህ መጥተው ግን ተፈውሰው ተምረውላቸው ሄዱ በርካታ ሰዎች አሉ። እና ወደዚህ ቦታ መጥታችሁ ሁላችሁም የዚህ በረከት ተካፋይ እንድትሆኑ እጋብዛችኋለሁ። በምትመጡበት ጊዜ ግን ከምንም በላይ ልባችሁ በእግዚአብሔር የታመነ በመምጣታችሁ እንደሚደረግላችሁ እንደምትፈወሱ ካመናችሁ ሁልጊዜም ይሆንላችኋል። ሌላ አንድ የቀረ ያልነገርኩት ከዚህ ከጸበሉ ጋር በተያያዘ እዚህ ጋር የተቆፍሮ ምታዩት ዋሻ ይመስላል። ይህም ዋሻ የሚመስለው የእምነት እምነት ከዚህ በመውሰድ ከጸበሉ ጋር አብረው ቀላቅለው ይጠጡታል። አንዳንዶቹ ግባቸው ላይ ርክብክብ አድርገው በሶ ላይ ርክብክብ አድርገው አብረው ይጠጣሉ። ቆሎና ያም ይበላሉ። አንዳንዶቹ ሙሉ ሰውነታቸው ይቀቡታል። አንዳንዶቹ ስታዩ በሙሉ አታውቋቸው፣ ፊታቸው በሙሉ ተቀብተው ይሄ ሰውነታቸው በሙሉ ይቀቡታል። ያም ምህረት ነገር በውስጡ የሚበላቸው ሌላ ነገር ያለ ነገር ከዛ በተረፈ ስለ ጻድቃኔ ቀሳውስቱ መነኮሳቱ ማናገር በባህል ያስገቡ ማናገር ደስ ይለኛል። ግን ይህ ነገር በዚህ ቦታ ላይ አይፈቀድም። ስለዚህ ነው እኔም በዚች ቦታ ተወስኜ ይህን ነገር ማቀርብላችሁ እያቀረብላችሁ በተረፈ መታችሁ ቦታውን ጎብኙ። ችግራችሁ እንዲቃርላችሁ መታችሁ ጸሎት አድርጉ። ጸሎት፣ ጾም፣ ጸሎት ለሰው ልጅ ይጠቅማል። ብዙዎቻችን እናውቃለን። ወዳችን ሲጠግብ አእምሯችን ይዘነጋል። ይረታለን ግን የጻድቃኔ ማርያም ይሄንን ቪዲዮ ለተከታተላችሁ የጻድቃኔ ማርያም በረከት ይድረሳችሁ። ችግራችሁ ካለላችሁ እኔ እንኳን መባረክም ወይም ማሳረግም ስላለ ብቃቱም የለኝም፣ ግን መልካም መመኘት እችላለሁና ጻድቃኔ ማርያም ፍቃዷ ሆኖ እናንተን ወደዚህ ለመምጣት ያምጣችሁ። እግዚአብሔር ይመስገን።